ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳለኝ እንግዳዬ የፊልም ባለሙያና የሴባስቶፖል ሲኒማ ባለቤት ነው፣ አርቲስት ቴዎድሮስ ተሾመ ነው። አብራችሁን ቆዩ። እንኳን ደህና መጡ። እንኳን ደህና ቆየሽ። በጣም አመሰግናለሁ እንግዳይ ሆኖ ስለመጡ። አንተ በይ አንተ ለበለ። እሺ አመሰግናለሁ። እሺ አንተ ያልኩ ቀጥላለሁ። በጣም ቆይቻለሁ። ስልክን መደወል ከጀመርኩ ስልክ አይሰራም። ቀይራ? አዎ ቀይሬያለሁ። ምን ነው ትንሽ በዛብኝ፣ አንዳንድ ማልፈልገው ጉዳይና የግድ መቀየር ነበረብኝ፣ ስለዚህ ቀየርኩት አንዳንድ ጉዳይ። በነገራችን ላይ በማድነቅን ጀምር፣ ብዙ ጥያቄዎች፣ የኢንተርቪው ጥያቄዎች ሪጀክት አድርጌ ነበር፣ በተለይ ሰሞኑን የተካሄዱ ባሉ ነገሮች እና ያንቺን ሾዎች ደግሞ አያቸው ነበር። ስለዚህ አንባያዝድ የሆነ በጣም ዴሪንግ፣ የግል አጀንዳ የሌለው ስራን ብቻ ላይ አተኩሮ የሚሰራ ሆኖ ነው ያገኘሁት። ኢንተርቪዎችሽን በጣም ዴሪንግ ናቸው፣ ይሉኝታ የላቸውም። ስለዚህ ሳላንገራግር ነው እሺ ያልኩሽ፣ ደስ ስላለኝ እና ቀድሜ አከብርሽ ስለነበረ በጣም ነው። እና ሾውም ጥሩ ነው እንዳይቆም ይቀጥል። በጣም አመሰግናለሁ። ልክ ነው፣ ሳታንገራግር ነው የተቀበልከኝ። ለእኔም ብዙ ስላላስለፋኝ በጣም አመሰግናለሁ። ስልክ ለምን እንደቀየርክ ምን እንደተፈጠረ ንገረኝ። ስልክ የሚያስቀይር ምን ዝም ብሎ ከተወሰነ ጊዜ ወዲህ ስልኩ የሚያመጣቸው ጥሪዎች የኔ ጉዳዮች ሳይሆኑ የሌላ ጉዳዮች ሆኑ እና ስልክ ብዙ ጊዜ ስትይዥ ወይ ለስራ ወይ ከጓደኞች ጋር ለመወያየት ወይም በራስሽ አጀንዳ ዙሪያ ብቻ ነው መሆን አለበት እና ስልኩ በጣም ፌመስ ሆነና በጣም ብዙ የማያስፈልጉ እኔ የማልፈልጋቸው ወይም ደግሞ የሚስኮንሲቭድ የሆኑ ሀሳቦችን ይዘው መምጣት ጀመረ እና እኔነቴን አጣሁበትና በቃ ቀየርኩኝ። አድበስባሽ አነጋገር ነው የተናገርከው። ለምን ቀየርክ? በቀጥታ ምንድን ነው የተፈጠረው? ስልክ ምን ረበሽ? ማስፈራሪያ የደረሰብህ? ዛቻ ደረሰብህ? ኦር ሰለቸ? ሁለት ችግር ነው ያለው። አንዱ ከዚህ ከሲኒማ ቤት ጋር ተያይዞ ትክክለኛ ሰዎች የራሳቸውን ራይት ለመጠየቅ የሚደውሉበት ነው። እኔ ምላሽ በቂ ምላሽ ስለሌለኝ ላግዛቸው ስላልቻልኩኝ ነው አንዱ። ዋናው ግን በጣም የከበደኝ አብዛኛው ስልክ ከአማላጅነት ጋር ተያይዞ የሚመጣ ስልክ ነው። እንዲያስደርግልኝ፣ እንዲያደርግልኝ፣ እንዲ ከሌን አነጋግርልኝ እንደዚህ የሚሉ ስልኮች ናቸው እና በቃ የእኔ አይደሉም እነዛ ጉዳዮች፣ የእኔ በፍጹም የእኔ አይደሉም። ግማሹ ገንዘብ ወፈር ያደርግሻል፣ ግማሹ እንትን ያደርግሻል፣ እንዲህ ያደርግልኝና እንዲህ ላደርግልህ ይልሻል። ኦል ኦፍ ሳደን ድንገት እኔ በቃ በጣም ኢምፖርታንት ሰው ሆኜ የተገኘው ነው፣ ግን ያልሆንኩትን ማለት ነው። ግን ፍጹም በቃ አየር ላይ የሆነ ነገር ነው እና እኔ ላደርግ የማልችለው ነው። ሰዎችን በዚህ መልኩ ላስተናግድ አልችልም እና በዚህ ምክንያት በቃ ስልኩን ዘጋሁት። ቀይ ስህተት ወደ ተባለው ፊልም እንሂድ። ቀይ ስህተት የደርግን አስከፊ ስራ በፊልም ለማሳየት የተሞከረበት ነው። እስቲ ንገረኝ፣ ስለ ደርግ ለምን ጻፍክ የሚለውን ንገረኝ እና ከዛ በኋላ ወደ ሌላ ይላል። ስህተት በደርግ ጊዜና በ97 ላይ ነው ያተኮረው። ሁለቱም የደርግ ጊዜ ነው። በ69-71 የነበረውን የቀይ ሽብር ጭፍጨፋ እና በ77 ደግሞ የነበረውን የረሃብ ጊዜ ሁለቱን ነው አተኩሮ የተሰራው። በ77ም በእኔ እምነት በነበረኝ መረጃ ልጅ ነኝ ያኔ፣ ግን በ77ም ቢሆን ኢትዮጵያ አልተራበችም። የነበረው ችግር የኢንፍራስትራክቸር እና የጉድ ገቨርነንስ ነው እንጂ የእህል ችግር አልነበርም። የሆነ ቦታ እህል የለም፣ የሆነ ቦታ ግን እህል አለ። ስለዚህ ያለውን አብቃቅቶ ህዝቡን ማስተዳደር ሲቻል የተፈጠረውን ረሃብ እንደ መነገጃ ነው የተጠቀሙበት፣ እንደ እርዳታ መሰባሰቢያ ለጦር መሳሪያቸው መግዣ ነው የተጠቀሙበት። ስለዚህ ያንን እውነታ
በማሳየት ያሁኖቹ መሪዎቻችን ከዚህ እንዲማሩ ህዝቦቻችን እንዲጠነቀቁ በስሜታዊነት ከሚደረጉ ከሚገቡባቸው እና በስሜታዊነትና ያለውቀት ከሚገባበት የፖለቲካ ግርግር ራሳቸውን እንዲያርቁ ለማስጠንቀቅ ነበር የሰራው። ከዚህ ጋር የጂ ሌላ ጥያቄ አነሳለሁ። ጥያቄው ምንድነው? ጥሩ ነው ደርግ ጥፍጣፊ ነው ብሎ ማሰብ፣ ነገር ግን ከዛ በኋላ የመጣው መንግስት ምን ሲሰራ ነበር? እሱንስ በቀጥታ ለምን አልተቸውም? ከህዋት ጋር ጋብቻ ስለነበረ ነው እንጂ የሚለውን እንዴት መልሷል? አንድ ድርሰት ስትሰሪ የምትሰሪው የታሪክ ፍሬም ያግድሻል። የኔ ፊልም የሚያልቀው 83 ዓመተ ምህረት ላይ የሚያልቀው ለክ 83 ዓመተ ምህረት ላይ ሲያልቅ በዛ ጊዜ የህዝቡ ስሜት ሊሆን የሚችለው ያሁኖቹ ምን ሊያረጉን መጡ ነው እንጂ ከዛ ያለፈ ለመተቸት የሚያስችል ቀዳዳ አልነበረኝም። ልክ ፊልሙ የሚያልቀው 1983 አሁን ሀገሪቷን ይመሩ የነበሩ እስከ ቅርብ ጊዜ ድረስ እነሱ እስከ ሲገቡ ፊልሙ ያልቃል። ሶ ከዛ በኋላ ስላለው ነገር ለማውራት የሚያስችል የስክሪፕት ፍሬም የለኝም። እንደዛም ሆኖ ግን ሳልተች አልቀረሁም። ለምሳሌ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ መዝሙሩ ለቀሽብር በኢህአፓዎች የተዘመረ መዝሙር አይደለም። ከዛ በፊት በነበረ የፖለቲካ አመጽ የተዘመረ መዝሙር ነው። ቀይስለት ላይ ልጁ ምስማሪው ጋበታል። ምኖረው ኢትዮጵያ ውስጥ ነው፣ አስቢ፣ ምሰራው ኢትዮጵያ ውስጥ ነው፣ ውጭ ሀገር አይደለም። ለማንኛውም ልጁን ምስማር ሲወጋበት ይዞት ልጁን ሆስፒታል ውስጥ ይገባል እና ዶክተር ልጄ ሊሞትብኝ ነው ምናምን ይላል። ምስማር ነው የወጋበት እና ልጁን ታይና ምስማሩን ደሙን ትጠራርግና ማሙሽ የዛገ ምስማር ነው የወጋህ ትለዋለች። የዛገ ምንድን ነው ይላታል። ሲላት አሮጌ ምስማር ነው ወይ የወጋህ ትለዋለች። አይ አዲስ ምስማር ነው የወጋኝ ይላታል። እሺ ትልና ታጸዳለታለች። ከዛ በላይ መናገር አልችልም፣ መኖረው ኢትዮጵያ ውስጥ ነው። እየወጋ ነው ያለው። እያወራሁት ያለሁት ስለ ደርግ አይደለም፣ እያወራሁ ያለሁት ስለ አሁን እየሆነ ስላለው ነገር ነው። ሰዎች እየሞቱ ነው፣ በአዲሱ ምስማር እየተወጋ ነው ማለት ነው። ከዛ በላይ ማውራት ግን እኔ በነበርኩበት በዛ ጊዜ አይቻልም፣ አንለስ ትቼ ካልተሰደድኩኝ በስተቀር which I don't want። ብትሰደድ አይሻልም ወይ? ምክንያቱም ጥበብን አልገደልክም ወይ? በዛ ሁኔታ በጥበብ ሰዎች በሚሰደዱበት ሁኔታ በሚጨቆኑበት ሰዓት አንተ በጣም ሲባለ ሲኒማ ቤት ባለ ብዙ ሚሊዮን ገንዘብና ቆንጆ መኪና ምትነዳ፣ ስለዚህ ይሄ ጋብቻ ሳይኖር እንዴት ሊሳካልሽ አለ? ጥበብ በጣም በሚገፋበት በኢሃዲ ግዜ አንደኛው ጥያቄ ነው። ሁለተኛ ደግሞ ጥበብን እንደዛ ከመታረቀው ደርግን ብቻ ወክሰ ወያኔን ከመተሰው ወይም ኢሃዲን ችላ ብለ በአንዲት ምስማሮቻ ከመታልፈው ካገር በሰደለሻል ነው። አዘ ፊልም ሜከር ወቀሳና ምስጋና አይደለም የተያዘው። አዘ ፊልም ሜከር አንድ ስቶሪ ተጻፈ ገብቶሻል አይደለ? ያ ይሄ ስቶሪ የተጻፈው የ97ቱ ግርግር ከመጀመሩ በፊት ነው። ስለዚህ ከሌለ መውቀስ ከሌለ ከ97 በኋላ ነው ኢሃዲግ ጨቋኝ ነው ብለ ያሰብከው አንተ? እኔ ከዛ በፊት ፊልም ሜከር ነኝ። ጨቋኝ ነው አይደለም ማቀው ነገር የለም። ምንም ብዙ ፖለቲካ ውስጥ ኢንቮልቭድ አይደለሁም። ፖለቲከኛ ለመሆን ማወቅ ያስፈልጋል። እኔ ፖለቲከኛ አይደለም። ኢሃዲግ ጨቋኝ ነው ለማለት ፖለቲከኛ መሆን ያስፈልጋል ይመስለኛል። ማወቅ ያስፈልጋል። ለማንኛውም ነገር አስተያየት ለመስጠት ፖለቲክስ ነው። ያድግ ጨቋይ ነው ማለትም ፖለቲክስ ነው፣ አይደለም ማለት ፖለቲክስ ነው። ስለዚህ እዚህ ላይ አስተያየት ለመስጠት እውቀት ይፈልጋል። አቋርጣለሁ። አሁን ወጣቶች ያድግ ጨቋይ ነው ብሎ በአደባባይ ሲወጡ፣ እናቶች ያድግ ጨቋይ ነው ብሎ በአደባባይ ሲወጡ አንብበው ነው በምን ተረድተው ነው ብለ ታስባለህ? ሰዎች በመኑበት መንገድ ሐሳባቸውን ይገልጻሉ። ኦኬ። አንድ ሰው መንገድ ላይ ወጥቶ መፈክር በማሰማት በመጮህ በመቃወም ድንጋይ በመወርወር ሐሳቡን ይገልጻል። ያ ልክ አይደለም የሚል እምነት የለኝም። አንዳንድ ሰዎች ደግሞ በጽሑፍ ሐሳባቸውን ይገልጻሉ፣ በአርቲክል በጥመራ ሐሳባቸውን ይገልጻሉ። ተቃውሞ ነው እሱ። አንዳንድ ሰዎች ደግሞ በሙያቸው ሐሳባቸውን ይገልጻሉ። ኦኬ።
እኔ በሚያቸው ሐሳባቸውን መግለጽ ከሚፈልጉት ሰዎች መጥቶኝ ደስተኛ ነበርኩ ወይ ካልሽኝ አልነበርኩ። በሲስተሙ ደስተኛ ነበርኩ ወይ ካልሽኝ አልነበርኩ። ስለዚህ በዛ ሰዓት በዛ በነበረኝ የውቀት መጠን ያኔ በነበረኝ የውቀት መጠን ልሰራም ይችላል የድፍረትም መጠን ልደፍር የምችለው ከዛ በላይ አልነበረ። ስለዚህ ሆኖ ይልቅ አንድ ካነሳሽው አይቀር ከስተትን ቄስተት ጋር አልጨረስኩም። ቄስተት እንደማነሳው ከድርሰቱ የአቶ በረከትና የህላዊ ነው። አዎ እሱ ነው እሱ ነው ልልሽ የነበረው። በቄስተትን ጨርሰን ባልና ቱሪዝም የአዲስ አበባ ባልና ቱሪዝም ልናስገመግመው ስንሄድ ተከለከለ። መታየት አይችልም ወቅቱ እንትን ስለሆነ መታየት አይችልም ተባለ። በጣም ብዙ መስዋዕትነት ነው የከፈልንበት። ስለዚህ ምን ችግራለው ደርገንም የሚወክሰው ነው ይገርም ሻል በዛም ሁኔታ ውስጥ እነኑ ይጠይቃል ይጠይቅ ነበር። ልክ ፊልሙ ሲያልቅ 83 ላይ አያንቺ ምስኪን ሀገር የስካውኖቹ ያንኮታኮቱ ዚያደረሱሽ ያውኖቹ ወዴት ይወስዱሽ ይሆን ብሎ ነው የሚያልቀው። እንዳልኩሽ ስቶሪ ሲጻፍ የራሱ ማቀፍ የራሱ ከርቭ አለው። ስለዚህ ከዛ በላይ መሄድ ስለማይቻል ነው ወደዚህ መተን መስራት ያልቻል ነው። ፊልሙ ከተሰራ በኋላ እነዚህ አጀንዳዎች እዛ ከገምጋሚዎቹ ጋር ተነሱ። እዛ ማል ላይ የተነሱት ይሄ ለምሳሌ በቀሽብር ጊዜ አልነበረም ይሄ ለምን ሆነ አንድ ምስማር ያልከው ለምንድን ነው መጨረሻ ላይስ ምን መጠየቅ አስፈለገ ምናምን የሚሉ ጥያቄዎች ተነሱነት ነው። አይ እኔ አልስተካከልም አልነካም እንዳለ ይታይልኝ ካለበለዚያ በቃላሳየውም እንጂ ቆርጬ ላወጣ አልችልም አልኩኝ። በዚህ ምክንያት ተከለከልኩኝ። ጎዳን ነው የሚሉት እሷ ጎዳን ነው ነው። አይ እንግዲህ እነዚህ ሀላፊነት መውሰድ ፖለቲከኞች አይደሉም የባልና ቱሪዝም ፊልም ገምጋሚዎች ናቸው። ፍራቻ ካልሆነ በስተቀር የስርዓቱ ደጋፊዎች ናቸው ብሎ መውቀስም አይቻልም። ግን በሲስተም ውስጥ የሚሰሩ ስለሆኑ ይሄን ለምን ፈቀዳችሁ ብሎ ጥያቄ ይመጣባቸዋል በኋላ። ስለዚህ ባይፈቅዱ አይፈረድባቸውም። ሶ ቀጥሎ የነበረው ነገር ምን ይሻላል? ፊልሙ ላይ የነበረው ሸዋፈራው ነው አንዱ ተዋናይና አረ ምን ይሻላል ይሄ ነገር ልንከለከል ነው ስለው ኑ እኔ አቶላዩን አቀዋለሁ እሱ ጋር እንሂዳለን። እኔ አቶላዩን ከዛ በፊት አላቀው ከዛ ተያይዘን ማዘጋጃ ቤት ምክትል ከንቲባ ነበር ሄድን እንደዚህ ፊልም ሰርተን ልንከለከል ነውና እዩልንና ፍቀዱልን ብለን ጠየቅን። ከዛ እስቲ ፊልሙን አምጥታል። እሺ የት እናምጣው ስንል 4 ኪሎ ያድግ ጽፈት ቤት ምናምን እሺ ብለን ፈረንጁን ይዤ ገና ኤዲት እያረገ ነው ከነ ኮምፒውተሬ ይዤው ሄድኩኝ ማለት ነው። እኔ ለህላይ ላሳይ ነው። ከዛ ፊልሙ አቶ ላይ ቁጭ አለ። ፊልሙ ልንከፍት እየተዘገጃጀን ኃይለ ማርያም መጣ። ደነገጥኩኝ። እኔ ብዙም እንትን አልነበረው። ጠቅላይ ሚኒስትር ናቸው? ጠቅላይ ሚኒስትር ኃይለ ማርያም መጡ። ከዛ ትንሽ ቆዩና አቶ አባይ ጻዬ መጡ። ደነገጥኩኝ። ከዛ አቶ በረከት መጣ። ፊልሙ ከመከፈቱ በፊት አንዴ ባካች ቅርታ ሽንት ቤት ደርሼ ልምጣው ይሄ ጠየኳቸው። ሄድኩኝ ሽንት ቤት በሩን ዘጋው። ሚስቴ ጋር ደወልኩ። የኔ ቆንጆ አሁን ያለሁት እንደዚህ አይነት ቦታ ነው መሪዎቹ መጥተዋል እና ከጠፋው ታስሬያለሁ ማለት ነው። ደነገጠች። አይዞሽ ችግር የለም በቃ ለማንኛውም እንዳታስቢ ነው የት እንደነበርኩ መጨረሻ ላይ እንድታቂ ነው ይሄ ደወልኩላት። ከዛ ደግሞ ሌላ ወዳጄ ጋር ደወልኩኝ እና ልጆቼን አደራ። በጣም ፊልሙ ሴንሲቲቭ ነው። ስለዚህ በዛ ሰዓት ደግሞ ያስፈራል። እና ልጆቼን አደራ ምናልባት እዚህ አይነት ቦታ ነው ያለሁት ብዬ ለሱም ነገርኩት። ደነገጠ። ከዛ ተረጋግቼ ተመልሼ ቃልኩኝ። ፊልሙ ተከፈተ። ፊልሙ አንድ ሰዓት ተኩል ነው። ፊልሙ እስኪያልቅ ድረስ እኔ ፊልሙን አይደለም የእነሱን ፊት ነበረ የማየው እንደዚህ። ከዛ ፊልሙ አለቀ። ሲያል ነበር ስሜታቸው የተከፋፈለ ስሜት ነበር። አንዳቸው ተነሱና ይሄንን ቁረጠዋል። በተለይ መጨረሻ ላይ ለምን ወዴት ይወስዱሽ ይሆን የሚለው ምን ያስፈልጋል ምናምን አሉ። ሌላኛው ደግፏቸው። ከዛ አይ ከተፈቀደ ይፈቀደለት በቃ ትራክ ሪከርዳችን ይመሰክራል ምናምን የሚል ተወያዩና ተፈቀደልኝ ማለት ነው። ከዛ በፊትም ማላቃቸው እነዚህ ሰዎች ከዛ በኋላ ማላቃቸው። ሌላው ችግር የተፈጠረው ምርቃቱ ነው። በቃ ፊልሙ ተፈቀደ አለቀ። ያኔ ነው ያየዋቸው። እኔ ስለ ስክሪፕቱም የሚያውቁት ነገር የለም
ፊልሙንም ከዛ በኋላ ምን ይሆን ምንም ያቆጥ ነገር የለም። ስለዚህ ድርሰት ምናም የሚባለው ፈጠራ ነው። ከወጣን በኋላ ግን እኔ ነጋዴ ነኝ። በተቻለ መጠን ፊልሜ ሩቅ ቦታ እንዲደርስ ፈልጋለሁ። ከቤልጅየም አምባሳደር ጋር በምን አጋጣሚ ተገናኝተናል። ያ ልጅ ሰው ሲገደል አይቶ ደንግጦ ኤምባሲ ስለገባ ከሱ ጋር ከአምባሳደሩ ጋር የመተዋወቅ እድሉ ነበረኝ። ልክ ፊልሙ የተመረቀ ጊዜ ማለት ቤልጅየም እና ኢትዮጵያ 100ኛ ዓመት የዲፕሎማቲክ ሪሌሽንሺፓቸውን የሚያከብሩበት ጊዜ ነበር። ስለዚህ ነው ምን መጣልኝ፣ ለምን አትስፖንሰር አድርገኸኝ ለምን አታስመርቀው ፊልሙን። ከዛ የዚህ የዲፕሎማቲክ ሪሌሽንሺፑ ሴሌብሬሽን አካል አድርገው እና ምንድን ነው የምትፈልገው አንተ አለኝ። እኔ ምንም አልፈልግም፣ ግን ኢንተርናሽናል ኮሚኒቲውን አምጣልኝ፣ ጋብዝልኝ። ስለዚህ የኢትዮጵያን የፊልም ኢንዱስትሪ ፕሮሞት አደርጋለሁ። በኤምባሲዎች ሲጋበዙ፣ አምባሳደሮች ሲጋበዙ የኢትዮጵያን የፊልም ኢንዱስትሪ ፕሮሞት አደርጋለሁ። ክፍያ አትፈልግም? አልፈልግም። እኔ የምፈልገው ይሄንን ወጪውን ከቻልከኝ የምርቃቱን፣ ከዛ በላይ አልፈልግም አልኩኝ። ከዛ እሺ አለ፣ ተስማማን፣ ስምምነት አደረግን። ከዛ 600 ሰው ቤልጅየም ኤምባሲ ጠራ፣ 400 ነው የጠራው። ጠራው ከቤልጅየም አምባሳደር ጋር ቆመን እንግዳ እንቀበላለን። ስንቀበል የክብር እንግዳው ስዩም መስፍን የውጭ ጉዳይ ሚኒስትር። አብሬን የደነገጥኩት እውነት ለመናገር ደስ ብሎኛል። ምክንያቱም በዛ ሰዓት የነበረኝ ስሜት ፊልሜ ምን ያህል ሃይ ፕሮፋይል እንደሄደ እንጂ ከዛ በጀርባ ያለውን ነገር ብዙም አላሰብኩበትም። ከዛ ሲመጡ ባለስልጣናት በቃ መለስ ብቻ ነው ያልነበረው በዛ ሰዓት። ግን የጋበዝኳቸው ነው አይደለም፣ ቤልጅየም ኤምባሲ ነው የ100ኛ ዓመቱን የዲፕሎማቲክ ሪሌሽንሺፕ ሴሌብሬት ለማድረግ ማለት ነው። ከዛ ጋባዦቹን እኔና የቤልጅየም አምባሳደር ነን ቆመን ህዝብ ስናስተናግድ የነበር ነው። ስለዚህ እንግዲህ የውጭ ግንኙነት ስለሆነ አክብረው ስለመጡ ቤልጅየም ኤምባሲና እነሱ ይመሰጋገኑ። እውነቱ ግን ይሄ ከዚህ በሲኒማ ቤት ጋር በተገናኘ በፊልም ክፍያዎች ምክንያት በተደጋጋሚ ስም ይነሳል። ያንተ ስም ሲኒማ ቤቱ አንተ ስም ያው በእርግጥ ማኔጀሩ አንተ ነው ያንተ ነው፣ ግን በተደጋጋሚ ያንተ ሲኒማ ቤት ሴባስቶፖል ሲኒማ ከክፍያ ጋር በተገናኘ ስሙ ይነሳል። ምንድን ነው ችግሩ? ችግሩ አገራዊ ነው። ከ2003 ጀምሮ እስከ 2006 ድረስ በጣም ጥሩ ነበር፣ በጣም በቃ ጥሩ ነበር። ልክ 2006 መጨረሻ አካባቢ ኢንዱስትሪውን መቀዝቀዝ ጀመረ። ኢንዱስትሪው እንደ ኢንዱስትሪ መቀዝቀዝ ጀመረ። ከዛ ሌላ የቴሌቪዥን ኢንተርቴይንመንቶች እየጨመሩ መጡ። ሰው በአንድ ቴሌቪዥን ብቻ ማሳበብ ይፈልጋል። ውሸት ነው፣ ሁሉም የቴሌቪዥን ፕሮግራሞች ጥሩ ሆኑ። ኤኒዌይ ወደ ጥያቄሽ ልመለስና ጥያቄ ከክፍያ ጋር ተገናኘ። ልክ 2006 ላይ ኮንትራታችን አለቀ። ኮንትራታችን ሲያልቅ ደነገጥን፣ የምናሳይበት ቦታ የለንም። በዚህ ክርክር ላይ ያለን ደግሞ ክስ መጣብን። አንድ የባለጊዜ ዘመድ ከሰሰችን፣ ሌላ ሲኒማ ቤት ከፈተች። የባለጊዜ ዘመድ ማለት የኢህአዴግ ዘመድ? አንቺ በይ፣ እኔ ስለምፈራ አሁንም አለም። እና ከሰሰችን ስለሽ እሷ አይደለችም የከሰሰችን፣ ለእሷ አግዞ የመንግስት ቢሮ ከሰሰን። ከሰሰንና በድርጅታችን እንዲዘጋ ንግድ ፍቃዳችን እንዲቀማ እና በሚዲያ ይቅርታ እንድንጠይቅ። የተከሰስንበት አንቀጽ የንግድ የበላይነትን መያዝ፣ የያዙትን የበላይነት በመጠቀም ለመደራደር ፍቃደኛ ባለመሆን በሚል አንቀጽ ነው የተከሰስነው። ተከሰስን፣ ደነገጥኩኝ። ስለዚህ ንግድ ድርጅታ መንግስት ነው የከሰሰን፣ መንግስት ከከሰሰን እንሸነፋለን። ስለዚህ ሲኒማ ቤታችንን ልንቀማ ነው። በጣም ደነገጥን እና በጣም በስሜታዊነት ሌላ ሲኒማ ቤት ተከራየ። በወር 287,000 ብር የመጀመሪያው ስህተት፣ ላፍቶ ሞል ማለት ነው። ከዛ ደግሞ ቤቴን አስይዤ ተበድሬ ያለኝን አሴት ሸጬ ወደ ባንክ እስካሁን 32 ሚሊዮን ብር አለብኝ፣ ሊከፈል ያልቻለ። ምናልባት ከ2-3 ወር በኋላ የአርቲስት ቴድሮስ ተሾመ ቤት ብድራቸውን መክፈል ስላልቻሉ ተጫረታ ምናምን የሚል ነገር ልታይ ትችላለች። ወጣ እነዚህ ሲኒማ ቤቶች የተከራየናቸው ሲኒማ ቤቶች ተከራይተን ነው። ኢንቨስትመንቱ በሙሉ ሲኒማ ቤቱን ለመክፈት ነው። 5 ሲኒማ ቤት ከፈት። ይሄ ሆነው ኢንዱስትሪው ሰርቫይቭ እንዲያደርግ እንጂ እንትን ለማለትም አይደለም።
ሰዎች ለመጉዳትም አይደለም ግን አንፎርቹኔትሊ የሀገሪቱ ግርግር ተነሳ የሲኒማው ኢንዱስትሪ ቀነሰ የቴሌቪዥን መዝናኛዎች በብዙ ምክንያቶች ገበያው ቀነሰ ስለዚህ ገበያው ሲቀንስ ምን ሆነ ምርጫችን ሲኒማ ቤቶችን መዝጋት ወይም ማስቀጠል ለማስቀጠል ኪራዩን መክፈል አንችልም ከዘጋን የሁላችንም መልብ አብሮ ይዘጋል የባለ ፊልሞችም የኛም የሁላችንም አዘ ፊልም ሜከር የኔም መልም ይዘጋል ስለዚህ እኔ በጊዜው ልክ ነው ልክ አይደለም ሌላ ነገር ነው እኔ በጊዜው ወሰንኩት ግን የኪራዩንና የሰራተኞችን ደሞዝ ከፍለን የባለ ፊልሞችን እዳ ማንከባለል ስለዚህ መስዋዕትነቱን በጋራን ከፍላለን ባለ ፊልሙ ሲኒማ ቤቱ ተዘግቶ የሚያሳይበት ቦታ አጥቶ ፍራንክ ሳይኖረው ከመቀር ቢያንስ እኔ ጋር አድሮ ቆይቶ ቢከፈልለት ቢከፈለው ይሻላል የሚል ውሳኔ